ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልኝ እያልኩኝ እስኪ ዛሬ ደግሞ የጄል አሰራር ስዊት አሳያችኋለሁኝ እና ወደ አሰራሩ አብረን እንሂድ። ቀላል ነው፣ ግን ከስንት አንድ መቼም ያው ብዙዎቻችን ላናቅ እንችላለን እንዴት እንደሚሰራ እና በጣም ቀለል ያለ ምክንያቱም ምን የሚያለፍኩበት ቻሌንጅ ስለሆነ ብዙ እኔም ስቃይ ስላየሁኝ እና እንደዚህ ከአዲስ የምንመጣ በጣም ግር ይለናል። መዳምም ስታስተምረንም ሆነ ከስንቶቻችንን እንጂ እንደዚህ አዲስ የመጣው ጊዜ እኔ በጣም አስቸጋሪ ጊዜ ነበረ፣ ግን አልሐምዱሊላ እና እኔም ብዙ ፈተና አይቻለሁኝ። በነገራችን ላይ ሙያ መማር ጥሩ ነው። ሙያ በማንኛውም አቅጣጫ ይጠቅመናል ማለት ነው፣ በማንኛውም ማለት ነው። አሁን ደግሞ እኔ ቱርክ በጣም የተስፋፋበት ሀገር ነው ያለ ነው። ጀስት ማንኛውም ነገር ጽፈን ኢንተርኔት ላይ ማውጣት እንችላለን። ብዙ የሚያስተምሩ ልጆች አሉ ማለት ነው። እና ሙያ መማር አሪፍ ነው ብዬ አስባለሁ። እንደኔ አስተሳሰብ ማንኛውም ሙያ ይሁን፣ ለምን ኢቭን የሻይ አሰራር ለምን አይሆንም? ማንኛውም ነገር ማለት ነው ይጠቅማል ብዬ ነው ማስበው። እኔ ኢቭን እዚህ ሀገር እኔ ስመጣ ሻይ አሊብ የሚባለውን አላቅም ነበር። ኖርማኒ ሻይ አውቃለሁኝ፣ ግን ብዙ ማናቃቸው ነገሮች አሉ። በተለይ እነዚህ ነገሮች ኢትዮጵያ ደግሞ አንጠቀማቸውም። እነዚህ ጣፋጭ ነገር ኢትዮጵያ በብዛት አንጠቀምም እና እስኪ በጣም ቀላል የሆነ ሲምፕል የሆነ ነገር ነው የማሳያችሁ። እስኪ ወደ አሰራሩ እንሂድ። እዚህ ጋር እንደምትመለከቱት ውሃ ያስፈልገናል፣ 3 ብርጭቆ ውሃ ያስፈልገናል። ከዛ ቀለነስ አድርገን እሳት ላይ እንጥደዋለን። እንደምትመለከቱት ይሄን ውስጥ እናስገባለን። ከዛ የፍላወር ውሃ ወይም ደግሞ የማይ ወርድ የሚባል አለ፣ እሱን መጨመር እንችላለን ማለት ነው። እሺ አሁን እንደዚህ እስከሚፈላ እንጠብቃለን ማለት ነው። እሺ አሁን እንደዚህ አይነት እንትኖች ያስፈልጉናል ለትንሽ ጣሳዎች ማለት ነው፣ ወይም ሳህን። ከዛ እንደዚህ ሆኗል። አሁን ወደዚህ እንገለብጠዋለን ማለት ነው። ከዛ መጨረሻውን እናብረን የምናይ ይሆናል።